ጌታችን እግዚአብሔር አድርጎላት በጣም ትልቅ ነገር ነው አደረገላት የመጣችው ከዚህ ከሐዋሳ ነው የሆነላት ነገር ይሄ አንገቷ ለሶስት ወር ሙሉ የታመመች ስትጨነቅ ነበር መተኛት አችልም መቀመጥ አችልም ይሄንን አባጭ ይዛ ይሻለኛል ያለች 3 ወር ሙሉ ቤት ተቀመጠች ህመሙ የባሰባት ሲሄድ ባለቤቷ ጋር ተመካከረችና ቤት አብርሃም ሆስፒታል ትሄዳለች በምትሄድበት ጊዜ በጨረር ስታሳይ ያንቺ ጉዳይ እዚ አይቻልም ወደ ጥቁር አንበሳ ሂጂ ተባለች ይንን አዋጅ ይዛ ያንን አዋጅ ይዛ ወደ ገስታውስ ገባች በሚትገባበት ጊዜ አባታችን እንደዚህ አለ ከዚህ ላይ ባንቺ ላይ የታወጀውን አዋጅ አንስቻለሁ ሞት አይሆንም አለ ኢየሱስ ጌታ ነው ይንን ቃል ሰምታ ልክ ከዚህ ገስታውስ እንደጸለላት ከገስታውስ ስትወጣ ለሶስት ወር የሚያሰቃያት ይህ አዋጅ ተሽሮልኝ ጤነኛ ሁኜ ለእግዚአብሔር ክብር ይዤ መጥቻለሁ ትላለች ለጌታ ክብር አምጡ ይሄ ብቻ አይደለም በዛው መካከል አባታችን በእግዚአብሔር መንፈስ ተረዳና በደስታ ቀን ሀዘን ያዘጋጀልሽ ሞት አለ አለና ይሄ ልጅ እንደምታዩት መስከረም 1 ባል ያከበሩ ከቤት ይወጣል ለከቤት ልጫውት በሚወጣበት ጊዜ እንደምታዩት ውሻ ነከሰው እሷ የመጣችው ስለሷ ህመም ነው ስለሷ ጭንቀት ነው ሐዋርያው ግን ያንቺ ተፈውሰሻል እኔ ግን ማየው በእግዚአብሔር መንፈስ በደስታ ቀን በቤትሽ ሀዘን ያዘጋጀ የሞት መንፈስ አለ ሞት በቤትሽ አይሆንም ማለ ልክ ይንን ድምጽ ይዛ ስትወጣ የማታውቀው ነገር መስከረም 1 በደስታው ቀን ልጅ ከቤት ሲወጣ ውሻ ነከሰ ይን ደግሞ ስታዩ የጥርሱ ተከፍቶ ነበር ይሄ ስታው ተሰፍቶ ነው ተስተካከለው በጣም ከባድ የሆነ ህመም ነበር ይሞታል ብሎ ብዙ ሰዎች ሞት ሲጠባበቁ ለቃሉ ታማኝ የሆነው አምላክ በሐዋርያ አምላክ ተናግሮኛል ብላ ጤነኛ የሆነው ልጅ ዘመታለች ለጌታ ክብር ለታጨብጨባ ለታ ይሁንለት ሰይ ያንተ በመሆኔ ኮራሁኝ ነኝ የኔ ደስ ይለኝ ደስ ለሳለኝ ያንተ በመሆኔ ኮራሁኝ ነኝ የኔ ደስ ይለኝ ደስ ለሳለኝ አይቻለሁ የኔ ጌታ ብቻ ትከበላይ ሁሉም ገደብ ልካለው የማርያም ልጅ ብቻ ቻለለው ሃሌሉያ አሜን እጅን ከፍ አድርግልኝ የበቀል መናፍስቶች ይመታሉ አሜን የበቀል መናፍስቶች ይመታሉ እስቲ አሜን አሜን እሰና አይሆንም በሳንዴ አይሆነ ሃሌሉያ አሜን እንኳን ደስ አለሽ ጌታ ካንቺ ጋር ነው እንዴት ነው ይሄ አንቺ ስንት ልጅ አለሽ? 3 አባት እግዚአብሔር ሆይ ይሄ ጥርስ ፈጽሞ በሙሉ ነው ይሄ ከፍቶና እስከዚህ ነው የተቀደደው የጠባሳ ያኒ ሪፈራል ሎቄ ሆስፒታል የጠባሳ መድኃኒት ታዞለት ነው እግዚአብሔር ሆይ እንዳዋሪ እግር ጠባሳው ማየት አልፈልግም በልጄ ላይ ደግሞ ፊት ላይ ማየት አልፈልግም ስለ ጌታ በአንድ ወር ከሃያ ቀን እንዲያርጎታ ሙምላቹ ነገር 3 ጥርስ በቦታው ወጥቷል ልጄ ጥርስ እንዳይኖር አልፈልግም ስል ሁለት ዶክተር ተረባርቦ አትርፏሉ አንዱ ጥርስ ያው የለም አይዞሽ ጌታ መልካም ነው አሁን የገረመኝ ልንገርሽ አንድ አይንሽን ጨፍኝ ዛሬም ቆመጣሽ እሺ አንተ ማይንን ጨፍን አልቻለም
ተፈወስክ እሺ አይንን ግለጥ እንደነሽ ጌታ ካንቺ ጋር ነው አሜን አሁን እንድጸልይ ትፈልጊያለሽ አዎ በምን ጸልይልሽ ለኔ በዝማሬ ዙሪያ ዝማሬ አለኝ በእንደገና ደግሞ በዚህ በልጄ ዙሪያ አለኝ ዳግም በቀለኛ መናፍስት እንዳያገኘው አሁን እሱ ያሟንደ ይደነግጣል ብቻውን ቤታው ክብር ይሁንለት ሰይ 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 እልልታ አለው ለጌታ የታን ጥብጨባ ለጌታ አደባባይ ድምጽ ላሰማ ኢየሱስ አንተ ነህ ክብሬ ሰላንትና እንዴት ይረሳ እኔን ያየ ስምክን ያነሳ ያሳየን ለበጎ ነው ዛሬ ያይ መጣ ስማይ ቀመጥ ፈጽሞ ብቻውን አይቀመጥም በርግጡ ሻው እንዲነክሶ ህዝብ ሁሉ እኔ ሲጮአለው ታስል መጨረሻ ሁለት ወጣቶች ቆጮና ዱቄት እንዲይዥ ልጁን በላ መልሁትና እሱ ውሻ ያለ ቃል በድምጼ በጆሮዬ ሰማው የኔውም ብዬ ሲወጣ በላዩ ላይ ተቀምጧል ውሻው ከዛ ይሄ ፈርሶት ወጣለ እስ ከዚህ ነው ሰርጀሪ የተሰራው ሶስት ጥርስ ግግ ይሄ ፈጽሞ ተሰብቶ ነው ያለው ግን በአንድ ወር ውስጥ ጠባሳ እንዳይኖረው ስለ አምላክ በግርማው ጠባሳ እንዳይኖር አረገው አይዞሽ አባት እግዚአብሔር ሆይ አሁን ጤና ሙሉ ይመለስ አሜን ሰላሙ ይመለስ አሜን ሃሌሉያ ምንም አይሆንም አሜን አንቺም ተገለጭ ምትወጂን ጌታ ዘምር ያገልግል ቻው ድንቁ ኢየሱስ ድንቅ ያረጋል እልልታ ጭብጨባ ክብር እንደዚህ አለኝ በአንድ ሳምንት ውስጥ አዋጅ ባዋጅ ተገልብጦለት ዛሬ ለመስክርነት ቆሟል ቀዳሜ ለት ወደዚህ ስመጣ ላለፉት 5 ወራቶች ገንዘብ ስላጣው ፋይናንሴ ስለተመታ መክፈል ያልቻልኩት እዳ ነበር እዳው ትልቅ እዳ ሆነብኝ ለኔ በኔ አቅሜ ትልቅ እዳ ሆነብኝ የመጣው ያልተጠቀምንበት ነው ነገር ግን መክፈል የነበረብኝ ደግሞ ለመንግስት ነው መንግስት እንደምታውቁት ቀልድ አያውቅም ምንም ከየትም አምጥቼ ልከፍል አልችልም ያንን ብር አለኝ አንድ ወር ቤት ኪራይ ምንድን የመጣብብ የስጠይቀው የመብራት ነው አለኝ ስንት መጣ ብሏልኝ 7878 ብር ከ33 ሳንቲም መጣ 7878 ብር ከ33 ሳንቲም የእግዚአብሔር ሰው እኔ አይቻላቅም አለኝ እንኳን ለመብራት ልከፍል ፈጽሞ አካውንቴ ተመቷል ህይወቴ ተመቷል ኑሮዬ ተመቷልና እጄ ላይ በሰዓቱ አልነበረ ደንግጬ ወደዚህ መጣዋለ የእግዚአብሔር ሰው እንደዚህ ይላል ፈጽሞ ከዚህ ሰዓት ጀምሮ የሰማችሁት አዋጅ አይወርሳችሁም ከዚህ ሰዓት ጀምሮ ፈጽሞ እዳው ተከፍሏል ሲል ዘልዬ አሜን ብዬ ወጣዋለ ቀዳሜ ለት እኮ ነው ከጎናቸው ያለውን ሰው ቀዳሜ ለት ነው በሉት አሜን ከዛ አሜን ብዬ ወጥቻለሁ እኔ ረስቼዋለሁ እንዳጋጣሚ ከወንድሜ ጋር ሻይ ቡና ስንል እስቲ ያንን እዳ ደግመ ይልኝ ይለዋለኝ ልክ ገብቶ በቴሌብር ደግሞ ያየዋል 7878 ብር ከ33 ሳንቲም የነበረ እዳ 50 ብር ሰይ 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 እስቲ 50 ብር በሉ እስቲ ከጎን ያለው ሰው ለካርጉተና እዳን የሚከፍል መንፈስ አለ ኢየስ አሜን እና በጣም ግራ ስለገባኝ ካይምሮ የበራይ ስለሆነ ቅዱሳን እግዚአብሔርን አመስግኑልኝ እዳዬ ተከፍሏል ይያለ ነው ለጌታ ክብር ለልታ እስ ሃሌሉያ እጃችሁ ከፈርጉልኝ ወጣችሁ መግባት ያቃታችሁ ወጥቶ መግባት ያቃታችሁ ዛሬ መጸለይ ፈልጋለሁ ሪሲቬት እስከ ዛሬ መጥቻለሁ ከዚህ በኋላ አልችልም ብላችሁ ተስፋ ቆርጣችሁ ያላችሁ ሰዎች yes እኔ ዛሬ መጸለይ ፈልጋለሁ የሰራዊት ጌታ እግዚአብሔር ይሄንን ዘመን ያስረሳችኋል yes አሜን አሜን ይሄንን ጊዜ ያስረሳችኋል አሜን እንደ ታሪክ ይወራል አሜን ገና ብዙ ሺህ ሰው ባንተ እጅ ያልፋል አሜን ምርኮ ሙሉ ይመለሳል አሜን እግዚአብሔር ይጎበኛችኋል አሜን ቤታችሁ ሙሉ ይሆናል አሜን ህይወታችሁ እንደዚህ አይቀጥልም አሜን ኑሯችሁ አይበላሽም አሜን እስቲ ኑሮዬ አይበላሽም ኑሮዬ አይበላሽም
ረጅም አመታት የልብ ህመም ነበረብኝ። ይሄንን ህመም ይጀለብ ረጅም አመት ተቀምጫለሁ። ይሄ ያወቅኩት ያለ ያላወቅኩት አዙሮ የምጥል ያዙሩት በሽታም ተደገመብኝ። ይሄንን ህመም ሲጨመርብኝ በዚህ እድሜ መንገድ ከቤት ሲወጣ ይጥለኛል፣ ጎረቤት ሲሄድ ይጥለኛል። ይሄንን አባጅ ይዤ ወደ ሐዋርያው ገስታው ሶዶ ሄርኩኝ። ሶዶ ሲሄድ ልክ በሩ ተራደርሶልኝ በሩን ከፍቼ ሊገባ ስል አንቺ በመንገድ ላይ ሊገልሽ ወጣ አባጅ ከዚህ ሰዓት ጀምሮ ተሽሯል አለ። ኢየሱስ ጌታ ነው። እስቲ አጠገብ ያለው ያዛርግና አባጅ ተሽሯል በል እስቲ። ጮና አባጅ ተሽሯል በለኝ እስቲ። ልክ ይሄንን ድምጽ እንደሰማች አንቺ መንገድ ላይ ሞተሽ ነው ማየው፣ አዙሪት አለብሽ፣ አው ልብሽ አምሻል፣ አው ሞተሽ ሯል አለ። ለረጅም አመት የሚያመኝ የልብ ኬዝ ደና ሆነ። አዙሮ በየመንገድ በየሰፈር የምጥለኝ የአዙሪት በሽታ ተመቶ ለጌታ ክብር ይዤ መጥቻለሁ ትላለች። ለእግዚአብሔር ከፋለ እልልታ ክብር አጥላ እሰይ። ያድናል ብዬ እናገራለሁ ገጠር ከተማ እሰብከዋለሁ እኔስ በወንጌል ስ እንደዚህ አለችኝ። ባለፈው አባቴ ሲጸልይ እንደዚህ ያለኝ በኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ሐዋሳ ገስታውስ ገብቼ ነበር። የገባውበት ምክንያት አንድ ነው። እርሱም ይሰራበት የነበረው ስፍራ አልተመቸኝም። እኔን ለጾታዊ ጥቃት ሊዳርግ የሚችል ቦታ ላይ ነበር እሰራ የነበረው። አለቃዬ ያስቸግረኝ ነበር። በሰዓቱ በርግጥ ትዳር የለኝም። ያስቸግረኝ የነበረው አለቃዬ ግን ባለ ትዳርና የልጆች አባት ነበር። ክብር ለኢየሱስ ይሁን። ወደ እግዚአብሔር ሰው መጣው። እኔ ምንም ይቅርብኝ፣ ጥቅሙም ይቅርብኝ፣ በቃ ይቅርብኝ፣ የምፈልገው ከዚህ ቦታ መውጣት ነው የሚል ጥያቄ ይዤ መጣው። ልክ ወደ ገስታው ስገባ የእግዚአብሔር ሰው አየኝና እንደዚህ አለኝ፣ ፈጽሞ አንቺን የሚከታተል እግር ተቆርጧል። ከዚህ ሰዓት ጀምሮ ወደ አሰብሽው ሳይሆን ወደ አላሰብሽው ስፍራ ለውጥ አድርጌያለሁ። በቅርብ ጊዜ ታገቢያለሽ፣ እግዚአብሔር በልጆች ይባርክሻል አለኝ። ተመልሼ ከገስታው ሲሄድ እኔ የጨነቀኝ የነበረው የነበርኩበት ስፍራ የኃላፊነት ስፍራ ስለሆነ ቁልፍ እንዴት አስረክባለሁ የሚል ነገር ነበር የጨነቀኝ። ወዲያው ቁልፍ አንጪ አለኝ። ቁልፍ ሰጠው። እግዚአብሔር ወዳዘጋጀው ሌላ ስፍራ ሽፍት አደረኩ። የገረመኝ ነገር ከየት መጣ የማይባል የራሴ ትዳር መጣ። እግዚአብሔር ሰው እንደተናገረው በቤቴ ላይ በህይወቴ ላይ በኑሮ ይሆናልና ጌታና መስግኑልኝ። ታስ ጌታና መስግኑልኝ። ጌታ ከበር